አይሰማኝም እንዴ ነበር አሁን በቀጥታ ወዴት ነው የምንሄደው ሁለተኛው ዙር ላይ ሁለቱም ከዳንሰኞቻቸው ጋር መተው እዚህ ጋር ፈታ ያረጉናል ያሁኑን ቻሌንጅ ደግሞ እንዳረሱ ግዴታ መደነስ አለባቸው ስለዚህ ተዘጋጅቷል አናንን ነው መንጋብዘው ማለት ነው ልጅ ሚካኤል እዚው ተወለልኛለ ኢትዮጵያነት የባህል ሙድን እጅግ በጣም እናመሰግናለን እሺ Sit down.
እንዴት ነበር? አሪፍ ነው። እነሱ በስናፍኮ ፍያኔ በኬሽ አስነካ ነው። ታሳውዱ? እሺ ሃናን ከኢትዮ ሲኒያ ጋር እንዴት ነበሩ? እስቲ ለልጅ ሚካኤል አንዴ። ሃናን ቀይ ዳኝነቱ ገና ነው። አኒ ያበ እንዴት ነበር? ጥሩ ነው። ነን ነው ወንድም እህት አላገርሽ ያ ናይስ። እኔ ግን ቅሬታ አለኝ። የሷ ግሩፖች እኮ ጮሁ፣ የኔ እኮ ውስጥ ናቸው። ለምን አይመጡ? ቢመጡም ባይመጡም አሪፍ ነው። በጣም ጎበዞች ናቸው። በጣም አድንቄያቸዋለሁ። እኔም ከነሱ እኩል አብሬ ልጩላችሁ ድጋፌ ዘጥቻለሁ። ሁለተኛው ዙር ውድድራችን ይሄን ይመስል ነበር።